በኢትዮጵያ እድሜያቸው ከአምስት ዓመት በታች ከሆኑ ሕፃናት መካከል ከፍተኛ ቁጥር ያላቸው በተመጣጠነ የምግብ እጥረት ይጠቃሉ። ለነዚህ ችግሮች እንደ መንስኤ ተጠቃሽ ከሆኑት መካከል በሕፃናት ምግብ ውስጥ የቫይታሚኖችና ማዕድናት እጥረት እንዲሁም ለእድገትና ጤና አስፈላጊ የሆኑ ተጨማሪ ምግቦችን አለመመገብ ይጠቀሳሉ። የማህበረሰብ አቀፍ የሕፃናት ተጨማሪ ምግብ የማምረት ፕሮጀክት ዋና አላማው እድሜያቸው ከ6 እስከ 23 ወራት የሆኑ ህጻናቶች በአካባቢያቸው የሚመረትና ጥራት ያለው ተጨማሪ ምግብ እንዲመገቡ በማድረግ የህጻናትን የስርዓተ ምግብ ልምድን ማሻሻል ነው። ይህንን ፕሮጀክት በመጀመሪያ ዩኒሴፍ ይሰራ የነበረው ከሪፕልና ኢትዮጵያን ኦርቶዶክስ ቸርች ጋር በመሆን ነበረ። በኋላም ከጌን ጋር በገባው ስምምነት መሰረት የቢዝነስ ሞዴሉን ጌን ዴቨሎፕ እንዲያደርግ ሆኗል። ይህ ፕሮጀክት የተተገበረው በትግራይ፣ አማራ፣ ኦሮሚያና ደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚገኙ 20 ወረዳዎች ላይ ነው። በማህበረሰቡ አባላት በተለየ ሁኔታ ተመጥኖ የተዘጋጀው የህፃናት ተጨማሪ ምግብ እድሜያቸው ከ6 ወር እስከ 2 ዓመት ለሆኑ ልጆች ገበያ ላይ ይቀርባል። በተጨማሪም ይህ ፕሮጀክት ከ150 በላይ ለሆኑ ሴቶች የስራ እድል ፈጥሯል። እነዚህ ሴቶች በአማርኛ አኩሪ፣ በትግርኛ ሀበናይ፣ በኦሮምኛ ቦንሳይ የተባለውን የተቀየጠ የገንፎ እህል ያመርታሉ። የተመጣጠነው የህፃናት ምግብ በቫይታሚኖችና ማዕድናት ወይም ፕሪሚክስ አማካኝነት ይበለጽጋል። ያሉን አባላቶች 10 ነን። 10ሩ አባላቶች በሁለት ቡድን ይከፈላሉ። ሁለቱ ቡድን ተራ በተራ እንሰራለን ማለት ነው። አምራች ቡድንና ሽያጭና አከፋፋዮች አድርገን እንሰራለን። የቦምሳ ከተማ ነዋሪዎች የህፃናት እናቶች ደንበኞቻችን ናቸው፣ ይገዙናል። እና ገጠር ደግሞ ስብሰባ ባለ ሰዓት እዚያውም በወረዳ ላይ ስብሰባ ሲኖር የገጠር እናቶች ይመጣሉ። ገጠርም እየገዙን ነው። አስተዳደር ቢሮ ይገዛናል እና ሴቶች ጉዳይ ቢሮ ይገዙናል። እንደገና ደግሞ ጤና ቢሮ ይገዛናል። እሺ፣ እፍቲ አሻይጣ በወር እስከ 2 ኩንታል የተመጣጠነ የህፃናት ምግብ እናመርታለን። አብዛኛውን ምርታችንን የሚገዙን ሱቆች ናቸው። እየዞርን ቤት ለቤት የምንሸጠው ግን ለእናቶች ነው። ቦንሳ መጀመሪያ ያወቅኩት ወረቀት ላይ እዛ ተለጥፎ በወረቀት ነው ያገኘሁት። ከዛም ሲስተዋወቅ ሰማሁኝ በመኪና የዞሩ ማስታወቂያ። ከዛ በኋላ ሱቁ ላይ ሄጄ እዛ ቦታቸው ላይ ገዛው። ልጄ ሀበኔ ከጀመርኩላት በኋላ በ7 ወራ ኪሎ ጨመረ። ስለዚህ ሀበኔ ምርጫዬ ሆነ። ልጄን ከ8 ወር በኋላ ነው ያወቅኩት። ከዛ ከ8 ወር በኋላ መመገብ ጀመርኩኝ። ጥቅሙ የተመጣጠነ ምግብ ነው። ዋጋውም አቅምን ያገናዘበ ነው። ስለዚህ አቅሜ በፈቀደ መጠን እጠቀመዋለሁ። ሲቢሲኤፍ ፕሮጀክት ለህፃናት የሚያመጣው ጥቅም በጣም ብዙ ነው። እናቶች እንዴት ማዘጋጀት እንዳለባቸው በጣም ይቸገሩ ነበረ። ይሄ ፕሮጀክት ግን አንድ በጣም ፕሮሰስ ሆኖ ተዘጋጅቶ ለእናቶች ታሽጎ ሲሰጣቸው የእናቶች ስራ ምንድን ነው የሚሆነው? ፕራክቲካሊ ለህፃኑ መስጠት ነው። ሌላ ደግሞ በአካባቢያቸው መሆኑ በቅርብ ማግኘት ይችላሉ። ይዘቱ በጣም አመርቂ ነው። በጣም ብዙ ንጥረ ነገሮች እንዳሉት ቫይታሚንና ሚነራሎች ጨምሮ። ስለዚህ ህፃኑ አስፈላጊ የሚባል ንጥረ ነገር እያገኘ ነው ማለት ነው። Project not only brings complementary food to the community, it also uses women's cooperative, so empowering these women to own their own business and provide much needed income generating activities. Having a business model we hope is one way of bringing complementary food to the Ethiopian population in a sustainable fashion. የሰው እጅ እንዳንጠብቅ ራሳችን ሰርተን ትርፋማ እንድንሆንና ተጠቃሚ እንድንሆን አድርጎናል። ሰርቼ ህጻናት መጠቀማቸው በጣም ደስ ይለኛል። ለምን የነገ ትውልዶች ማደሴ ራሱ ለኔ ትልቅ ተስፋ ነው። የኢትዮጵያ መንግስት፣ ዩኒሴፍና ጌን በጋራ በመተባበር የህፃናትን የተመጣጠነ የምግብ እጥረት ችግር ለመቅረፍና ሴቶችም ዘላቂነት ባለው የተሻለ ኑሮ ውስጥ ራሳቸውንና ማህበረሰባቸውን ለመደገፍ የሚችሉበት አቅም እንዲኖራቸው ለማስቻል ጥረት እያደረጉ ነው።